ብርሃን ባንክ የቢዝነስ ዘገባችን ስፖንሰር ስለሆነ በማመስገን ወደ ዜናዎቹ አልፋለሁ። ተስፋ ያባተ ነኝ። ኢትዮጵያና ፈረንሳይ በድረ ኮቪድ ኢኮኖሚን መልሰው ማነቃቃት በሚቻልበት ሁኔታ ዙሪያ ተወያዩ። የስራ ጉብኝት ፓሪስ የሚገኙት የገንዘብ ሚኒስትር አቶ አህመድ ሺዴ በፈረንሳይ ኢኮኖሚና ፋይናንስ ሚኒስትር የግምጃ ቤት ዋና ዳይሬክተር ከሆኑት ኢማኑኤል ሞሊን ጋር ተወያይተዋል። በፓሪስ ክለብ ሴክሬታሪያትን በሊቀመንበርነት የሚመሩት ሚስተር ሞሊን በርካታ ሀገራት በኮቪድ ወረርሽኝ ሳቢያ የተጋረጠባቸውን የበጀት እጥረት ለመቅረፍ ታስቦ ስለተቋቋመው የዕዳ አያያዝ የጋራ ማዕቀፍ በተመለከተ ለአቶ አህመድ ሺዴ ገለጻ አድርገውላቸዋል። አቶ አህመድ በበኩላቸው በአፍሪካ ባለፉት 10 ዓመታት የተገኙ ማህበራዊና ኢኮኖሚያዊ ስኬቶችን ለማስከተል አህጉሪቱ ኢኮኖሚያዊ ወቅታዊና ቀጣይነት ያለው የፋይናንስ ድጋፍ ማግኘት አስፈላጊነት ላይ አጽንኦት ሰጥተው አመልክተዋል። ሚኒስትሩና ዋና ዳይሬክተሩ በሁለቱ ሀገራት መካከል ያለውን ትብብር ለማጠናከርና ለማስፋት እንዲሁም የአፍሪካ ሀገራት የልማት ትልሞችን ለማስቀጠል አዲስ የፋይናንስ ድጋፍ ስልቶችን ለማፈላለግ መስማማታቸውን ከገንዘብ ሚኒስቴር ያገኘነው መረጃ ያመለክታል። ሐዋሳ ሀይቅን ለኢንቨስትመንት ምቹ በማድረግ የቱሪዝም ማዕከል እንዲሆን እየሰራ መሆኑን የሐዋሳ ከተማ አስተዳደር አስታወቀ። በሐይቁ ዙሪያ ኢንቨስት ያደረጉ ሆቴሎችና ሪዞርቶችም ሐይቁን ከብክለት በጠበቀ መልኩ ኢንቨስትመንታቸውን እያከናወነ መሆኑን ገልጸዋል። ሞላ ለባየው ተጨማሪ ዘገባ አለው። የሐዋሳ ከተማ የውበት ምንጭ ከሆኑት መካከል የሐዋሳ ሀይቅ ተጠቃሽ ነው። በሐይቁ ዙሪያ መዋለ ንዋያቸውን ላፈሰሱ ባለሀብቶች ደግሞ የገቢ ምንጫቸው ነው። በሐዋሳ ሐይቅ ዙሪያ በሆቴልና ሪዞርት ከተሰማሩ ድርጅቶች መካከል ኃይሌ ሪዞርት አንዱ ነው። ለመዝናኛና ለቱሪዝም ፍሰቱ አስተዋጽኦ የሚያደርገውን ሐይቁን የመጠበቅ ሥራ እየሰሩ መሆኑን የሐዋሳ ኃይሌ ሪዞርት ምክትል ሥራ አስኪያጅ ቸርነት ዘሪሁን ይገልጻሉ። ብዙ ሰዎችም ይህንን የሐዋሳ ሐይቅ ለማየት በሱም ለመዝናናት ስለሚመጡ እዛ ላይ ጥሩ ሰርቪስ ለመስጠት ታስቦ ነው የተገነባው። የመኖራችንም የዚህ ሪዞርት መኖርም ዋነኛ ነገር ስለሆነ ሐዋሳ ሐይቅ ሪዞርቱ በተለያዩ መንገዶች አስተዋጽኦ ያደርጋል፣ በመከባከብ ደረጃ ማለት ነው። ለምሳሌ በቅርቡ እንኳን ጂይዘድ ከሚባል ኤንጂኦ ጋር በዚህ ሐዋሳ ሐይቅን በመንከባከብ ላይ የሚሰራ ኢኒሽቲቭ ነበራቸው። እዛ ላይ በጣም ጥሩ ጥሩ ስራዎችን እንሰራ ነበር። ለዛም ደግሞ ፋይናንሻሊ ኢንቨስት እናደርግ ነበር፣ ፈንድ የምናደርግ ነበር ያንን ፕሮጀክት እና ጥሩ ስራዎችን ሰርተናል። በሐዋሳ ሐይቅ ዙሪያ የተገነቡ ካሉ ፕሮጀክቶች ሌላኛው ሂልተን ሪዞርት ሲሆን ለኢንቨስትመንቱ ዋና ምክንያት የሆነው ሐይቁን ታሳቢ ያደረገ ግንባታ እያከናወኑ መሆኑን የፕሮጀክቱ ስራ አስኪያጅ ቢንያም ንጉሴ ተናግረዋል። አንዱ መነሻ ሀሳብ ጽንሰ ሀሳብ የነበረው ሐይቁ ነው። ሐይቁ ጋር በሚሰራበት ሂደት ደግሞ አንዳንድ ስራው ላይ ከገባን በኋላ እስኪያልቅ ድረስ ፌስ የምናደርጋቸው ለምሳሌ የፍሳሽ የከተማ ፍሳሽ ወደዚህ ነው የሚወርደው። እነዛን ችግሮች ያው መፍታት ይፈልጋል። እንደዚሁም ተያይዞ ደግሞ ሐይቁን አካባቢ ንጹህ ማድረግና ምቹ የማድረግ ስራዎች ይፈልጋል። እነዚህ ደግሞ እየተሰሩ ነው። በከተማ አስተዳደሩም በእኛም በቅንጅት እየሰራንበት ያለው ሂደት ነው እና ወደፊት ሲያልቅ የሚኖረው እይታ በቀጥታ የሐይቁን ልዩ ውበት፣ አየር እንደዚሁም ደግሞ እዛ አካባቢ ያሉ የተፈጥሮ ሀብቶችን የሚያሳይ ነው የሚሆነው ማለት ነው። የሐዋሳ ሐይቅ ዙሪያን በማልማት የቱሪዝም ማዕከል ለማድረግ ከተማ አስተዳደሩ እንደሚሰራ የገለጹት የሐዋሳ ከተማ ምክትል ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ናቸው። ከተማው እንደምታውቀው ሐዋሳ ሐይቅ ለከተማ ትልቅ ውበት ነው፣ ትልቅ ቅርስ ነው። ለዚህ ዋች መጠበቅ አለብን። ኤሪያውም አለማም አይተው እንደሆነ ሐዋሳ ሐይቅ ምንም ያለማ ነው የሰራ ነው ስራ የለም እስካሁን። ስለዚህ ኤሪያ ይሄ አካባቢ በጣም የለማ እንዲሆን፣ ለሰው ልጆች ምቹ እንዲሆን፣ የቱሪዝም ማዕከል እንዲሆን ስራ ጀምረናል። የስራችን ምንድን ነው? ወተር ፍሮንት ዴቨሎፕመንት ፕላን ብለን እቅድ ጀምረናል። እቅዱን አስተችተናል። የመጀመሪያውን ዙር እኛ የምናስበው 5 ኪሎ ሜትር የመጀመሪያውን ፌዝ ለማልማት ነው። 5 ኪሎ ሜትር የሚባለው ከሐይቅ ዳር ከጥቁር ውሃ መግቢያ ማለት ነው እስከ ጉድማሌ አሞራ ገደል የሚባልበት አካባቢ ድረስ ያለውን ማለት ነው። ያ ስለማ ያ አካባቢ ዝም ብሎ ቆሻሻ የሚጣልበት ዝም ብሎ የፈለገው ነገር እንደፈለገ የሚገባበት ሳይሆን የመዝናኛ አካባቢ ነው የሚሆነው። ሳይክል ወይዎች ይኖራሉ፣ እግረኛው የሚራመድበት ይኖራል፣ ሰው ቁጭ ብሎ የሚዝናናበት ይኖራል። ሌላው ደግሞ እዛው አካባቢ እንደ መዋኛ ገንዳዎችን ሌሎችንም ስፖርት የሚሰራበትን ኤሪያዎችን ጨምረን ዘመናዊ ቦታ ለማድረግ ብንችል ያንን የቱሪዝም ማዕከል ለማድረግ ወረድ ጀምረናል። ቀጣይ ዓመት ወደዛ ምንገባ ነው የሚሆነው ወደ ስራም። ከዚህ በተጨማሪ ከመሀል ከተማ የሚገባው ጎርፍ እንዳለ ወደ ሐይቁ መግባት የለበትም፣ መገደብ ነው ያለበት ብለን ስራ ጀምረናል። የሐዋሳ ሐይቅ ዙሪያን ማልማትና ከቆሻሻና ደለል ሐይቁን መጠበቅ የኢንቨስትመንትና ቱሪዝም ገቢውን ለማሳደግ አስተዋጽኦ ይኖረዋል። በደቡብ አፍሪካ የቤቶች ዋጋ ቅናሽ ማሳየት